ዛሬ እንግዲህ ለጥያቄያችሁ መልስ ይዤ መጥቻለሁ ማለት ነው። አንደኛ እንግዲህ እንዴት ነው ሻማ የሚመረተው? እንዴት ነው የምናገኘው? ጥሬ እቃውስ የት ነው የምናገኘው? እንዴት ነውስ የምንሰለጥነው? እያላችሁ ለምትጠይቁኝ እንግዲህ መልስ ይዤላችሁ መጥቻለሁ ማለት ነው። እንግዲህ ሁሉም ነገር ያሟላ ስልጠና ነው ማለት ነው። ምክንያቱም ማሽኑን ስትገዙ እዛው አሰልጥነዋችሁ እዛው ማሽን ገዝታችሁ እንግዲህ ሁሉም ነገር እዛ ነው፣ ዋክሱም ሁሉም ማለት ነው። ግን ደግሞ አንዳንዱ ምንድን ነው የምትሉት፣ ዋክስ የት ነው የምናገኘው እና ደግሞ ኢትዮጵያ ውድ ነው እያላችሁ ነው ማለት ነው እያላችሁት እና አይ አይደለም፣ እኔ ደግሞ ሌላ ቦታ መግዛት እችላለሁ፣ ኦንላይን ገዝቼ መውሰድ እችላለሁ ላላችሁ ደግሞ አለላችሁ። ኦንላይን ሺን ላይ ብዙ ቦታ ጉግል አድርጋችሁ ማየት ትችላላችሁ ማለት ነው። የትም ማዘዝ ትችላላችሁ። እዛ ውድ ነው እያሉ ነው ያሉት እና ሌላ ቦታ ማግኘት አልችልም ወይ ላላችሁ ነው እሱ ጥያቄ እያመጣሁላችሁ። ማግኘት ትችላላችሁ፣ ሰርች አድርጉ። ከዛ በኋላ ዋጋውን አይታችሁ እንግዲህ ካላችሁበት ሀገር ይዛችሁ መግባት ትችላላችሁ። እንግዲህ አዲስ እይታ ካልተመቻችሁ ብዙ ቦታ አለ፣ ብዙ የሚያቀርቡ ሰዎች አሉ። ግን ምንድን ነው ልዩነታቸው? መልሶ አይረከቡም። የሰራችሁትን ሻማ መልሶ አይረከቡም ማለት ነው። እነዚህ ግን መልሶ ይረከባሉ፣ ስልጠና ይሰጣሉ። ማሽን እራሳቸው ናቸው የሚሰሩት እና ግን መልሶም ይረከባሉ ማለት ነው። ባስቀመጥኩት ስልክ እየደወላችሁ ከድርጅቶቹ ጋር ብታወሩ በጣም እየተመረጠ ነው ማለት ነው። ምክንያቱም እዚህ ጋር ያው እኔ ስለጠየቃችሁ ነው ይህንን ዛሬ ይዤላችሁ እየመጣሁት። እንግዲህ እነዚህ ሶስቱም ድርጅቶች የት ነው ያሉት ካላችሁ እንግዲህ አዲስ አበባ ነው ማለት ነው ያሉት። ግን ስልጠናው እንግዲህ አዲስ አበባ ነው የሚሰጧችሁ እና ደግሞ ባላችሁበት ሀገር ወይም አዲስ አበባ ባላችሁት ቦታ ካዘዛችሁ ማሽኑን ያመጡላችኋል። ግን ገጠር ያለ ነው ሩቅ ቦታ ያለ ነው እንዴት ነው ስልጠናውን የምንወስደው ካላችሁ ደግሞ መጽሐፍ ተቀምጦላቸው ወይም ደግሞ መጽሐፍ ወጥቷል ማለት ነው። ልክ እንደ እያነበባችሁ ማንኛውም ነገር ምግብ እያነበባችሁ እንደምትሰሩ የዚህም ደግሞ እንዴት መጀመሪያ እንደምትነኩ ምኑን እንደምትነኩ ምኑን እንደምትሰሩ መጀመሪያ ምን ምን እንደሚጨመር መጽሐፍ አዘጋጅተዋል ማለት ነው። እሱን መጽሐፍ እያነበባችሁ እንግዲህ ባላችሁበት እየገዛችሁ በሱ መጀመር ትችላላችሁ ማለት ነው። በጣም አዋጭና ትርፋማ ነው። ምንድን ነው አሁን የምትሉት፣ እኛ ሀገር ስራ አላጣንም። አንደኛ ጭንቅላት ነው ያጣ ነው፣ አንደኛ ደግሞ ብር ነው ያጣ ነው፣ አንደኛ ደግሞ ይሄ ሁሉ ብር ከየት ይምጣ? ይሄ በጣም ቀላል ነው። በጣም ቀላልና ቀላል ስራ ነው። በ50 ሺህ የምትጀምሩ በጣም አዋጭ ስራ ነው ማለት ነው። ውድ ቤተሰቦች፣ ለቤት አዲስ የሆናችሁ ሰብስክራይብ በማድረግ የደውሏን ምልክት በመጫን ቤተሰብ መሆን ትችላላችሁ ማለት ነው። አዳዲስ ቪዲዮ ይደርሳችኋል። ሌላ ደግሞ እንግዲህ ዛሬ ጫማን በተመለከተ መጥቻለሁ ማለት ነው። ጫማ ለምን አመጣሽ ብትሉኝ፣ እንዴት ነው ከሰው አገር ወስተን እኛ አገር እየሸጥን ውጤታማ የምንሆነው? አንደኛ አብሶ ዩናይትድ አረብ ኤማራትስ ያላችሁ ዩኤኢ ማለት ነው። ግን አብዛኛዎቹ እንግዲህ ዱባይ ስለምንል ያው ዱባይ ያላችሁ ልበልሽ እና እዛ ያላችሁ ወደ ኢትዮጵያ ስትሄዱ ለእረፍትም ሆነ ለምንም አይነት ስትሄዱ እንዴት ነው ጫማ ይዘን የምንሄደው የሚለው ነገር ነው። ምክንያቱም በጣም ትርፋማ ስለሆነ ማለት ነው። አብዛኞቹ ነጋዴዎች እዚህ 50ና ወይም ደግሞ 20፣ 30 ኢቨን እንኳን 3 ብር የሚሸጥ አለ፣ በ5 ብር የሚሸጥም አለ። እነሱን እየወሰዱ ኢትዮጵያ ውስጥ በጣም በውድ ነው የሚሸጡት ማለት ነው። እናንተ ደግሞ በ2 ዓመትም ሆነ ሄዳችሁ መዳን ቤት የምትሰሩት ግን በጣም ርካሽ ቦታ ሞሎች አሉ፣ ቻይና ሞሎች አሉ፣ ቢኒያስ አለ፣ በጣም ብዙ ሞሎች አሉ ማለት ነው። ከዛ እየወሰዳችሁ እናንተ ቢያንስ ኢትዮጵያ በምትሄዱበት ጊዜ ባላችሁት ጊዜ ላይ ምን ያክል ወጪ እንደምታወጡና ይሄኛውን ጫማ ከዚህ ይዛችሁ ስትሄዱ ምን ያክል ትርፍ እንደምታገኙ ማወቅ አለባችሁ። እንዴት በሉኝ፣ ከዚህ አገር ጫማውን ይዛችሁ ስትሄዱ ካርጎ ልትሉ ትችላላችሁ፣ ወይም ካርጎ ይበላኛል ልትሉ ትችላላችሁ። ግን የእናንተን ልብስ
ሎርማን እቤት ውስጥ ምን ለብሱ ልብስ ስለሆነ የቆየ ልብስ ስለሆነ ካርጎ ታረጉና አዳዲስ የገዛችሁትን ደግሞ ከራሳችሁ ጋር ትወስቱና ቢያንስ 20 ጫማ 20 ጫማ ማለት 20 እግር ለ20 ሰው የሚሆን ጫማ ብትወስቱ እዛ ቢያንስ የእውነት ነው ምላችሁ 20 ሺህ እና 30 ሺህ ነው የምታተርፉት። ቢያንስ ማለት ነው እዛ ባላችሁበት ኢትዮጵያ ውስጥ ሆናችሁ የምታወጡትን ወጪ በምን ታጣጣላችሁ? በዚህኛው ትርፍ በጫማው ትርፍ ታገኛላችሁ ማለት ነው። ይሄኛው ብዙዎቹ አያውቁም። ኢትዮጵያ ሲሄዱ ዝም ብሎ የራሳቸውን ልብስና የቤተሰብ ልብስ ይዞ ይሄዳሉ። ከዛ ግን ባንክ ላይ ያለውን እንዳለ ብር በማውጣት ትጨፈጭፋላችሁ። እዚህ እስከምትመጡ ድረስ ወይ ደግሞ እረፍት ሄዳችሁ ስትመጡ ድረስ እንዳለ ትጨፈጭፋላችሁ። ለቤተሰብ ትሰጣላችሁ ያላችሁት እንዳለ ማለት ነው። ወይም ደግሞ ከዚህ ስትሄዱ የሆነ ነገር አድርጋችሁ ማለትም ሆነ ምንም ገዝታችሁ መሄድ እንጂ ኢትዮጵያ ውስጥ ባንክ ውስጥ ብር አለ ብላችሁ ከሄዳችሁ ያ ብር ሲያልቅ ደግሞ ተመልሳችሁ ስደት ነው የምትመጡት። ለምን አትሉኝም? እዚህ ሆናችሁ ምንም አይመስላችሁ ብር ማለት ነው። ለቤተሰብ ትልካላችሁ፣ አመት በዓል ሲደርስ ብር ሲላችሁ ትልካላችሁ፣ ወንድምሽ ሞተር ልገዛ ነው ስል ትልካለሽ፣ መንጃ ፍቃድ ላወጣ ነው ላኪልኝ ስልሽ ትልካለሽ፣ ትምህርት ቤት ጀምሬያለሁ ለትምህርት ቤት የሚሆን ወጪ ይልሻል ትልካለሽ፣ እናትሽ ለቡና ይትላለሽ ትልካለሽ። እኔ አትላኪ አይደለም ምለው፣ ግን በመጠኑ አድርጉት። ከዛ ምንድን ነው ባዶ ትቀራላችሁ፣ ተመልሳችሁ ደግሞ ስደት። ይሄ እንዳይሆን ወደ ኢትዮጵያ ስትመላለሱ ወይም ደግሞ እረፍት ወደ ኢትዮጵያ ስትሄዱ በጣም በርካሽ የሚገዙ ጫማዎች አሉ፣ ሞሎች አሉ፣ ርካሽ የሚገዛበት ማለት ነው። ከዛ ጫማ እየወሰዳችሁ ኢትዮጵያ ውስጥ ትርፍ ታገኛላችሁ። እኔ እሱን ነው የምለው። ቢያንስ ለእረፍት ስትሄዱ ቢያንስ 20 ጫማ አልወስድን ካላችሁ ለአምስት ሰው የሚሆን ጫማ በመውሰድ ወይም ደግሞ ለስድስት ለሰባት ሰው የሚሆን ጫማ በመውሰድ በመሸጥ ስልክ ከዚህ ይዛችሁ በመሄድ ኤሪፎን አለ፣ ብዙ ነገር አለ ይዛችሁ ሄዳችሁ ኢትዮጵያ ውስጥ በጣም የሚፈለግ ፓወር ባንክ፣ እንደዚህ አይነት ነገሮችን እየወሰዳችሁ በመሸጥ እዛ በምትኖርበት ጊዜ ያለውን የምታወጡትን ወጪ ታወጣላችሁ ማለት ነው። የዚህኛውን ትርፍ ለዛ ነገር ይሆናል እና ስትሄዱ ባዶ እጃችሁን አለመሄድ። ሁለት ስልክ ከዚህ ብትወስዱ ኢትዮጵያ ውስጥ በአስር ሺህ ከአንድ ስልክ 10,000 ታተርፋላችሁ፣ እመኑን። ምክንያቱም ኢትዮጵያ በጣም ስልክ ውድ ነው። ስለዚህ እንደዚህ አይነት ነገርን ተጠቀሙ፣ ባዶ እጃችሁን አትሂዱ። በጣም ብዙ ሰዎቹ እንደዛ ነው። ለምንድን ነው ነጋዴዎች በጣም የሚለወጡት? አብዛኞቹ ዱቤ ለምንድን ነው የሚመላለሱት? እስቲ አስቡ። ለዚህ ነገር ነው። በጣም ነው የሚወስዱት እቃ ከዚህ ከዛ ወጪያቸውን ይሸፍናሉ። እዚህ ሲመጡ 100,000 እና ደግሞ 150,000 80,000 90,000 ነው የሚመጡት፣ ፍሪ ቪዛ ቆርጦ ማለት ነው። ግን በዛ ምክንያት ደግሞ ምንድን ነው ወጪያቸውን ይሸፍንላቸዋል ማለት ነው። ስለዚህ ይሄ ነገር ተጠቀሙበት። ለእናንተ ዛሬ ይዤላችሁ የመጣሁት ነው። ውድ ቤተሰቦቼ፣ ለቤት አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። አዳዲስ ቪዲዮ ለእናንተ አቀርባለሁ። እንደዚህ ይጠቅማል ያልኳችሁትን ለእናንተ አቀርባለሁ ማለት ነው። እና ቻይና ሞል በጣም አሪፍ ነው። እንግዲህ እንደማሳያችሁ አለ፣ አጁማን አለ፣ አቡዳቢ አለ። እና እዛ ቦታ እየሄዳችሁ መግዛት ትችላላችሁ። በተረፈ አስተያየት ካላችሁ ኮሜንት ስር ጻፉልኝ ማለት ነው። ሰላማችሁ በያላችሁበት በዝት ትርፈ በልልኝ። አገራችንን ሰላም ያደርግልኝ። አመሰግናለሁ ስለተከታተላችሁኝ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑልኝ።